ጤና ይስጥልኝ። ይህ ኢትዮ ፎረም ነው። በዚህ ዝግጅት አንድ ሰውን ዘክራለን። ሰውየው ኢንጂነር ስመኘው በቀለ ነው። የኢንጂነሩ ሞት ባለፉት 2 ዓመታት እንቆቅልሽ ሆኖ ከቀሩ ግድያዎች አንዱ ነው። እስካሁንም ፍትህ አልተገኘም። በኢንጂነር ስመኘው አሟሟትና ከሞት በኋላ የተከናወኑ የ4 ኪሎ ቤተ መንግሥት ጉዳዮች ውስጥ አዋቂዎችንና ቤተሰቦችን ዋቢ አድርገን ይህንን ጥንቅር አዘጋጅተናል። ግንቦት 29/2001 ዓ.ም ተመረጠ። በጊቤ 2 ፕሮጀክት 25 ኪሎ ሜትር ዝመት ያለው ያሻ ቁፋሮ አካፋይ ቦታ ላይ የቀረችውን 80 ሴንቲሜትር ለማፍረስ አንድ ወጣት ኢንጂነር የሚመራው ቡድን ተራራው ውስጥ ባለው አሸመሽጓል። ኢንጂነር ስመኘው በቀለ የዚህ ቡድን መሪ ነው። አየር ከመገኝበት መውጫ ቦታ 17 ኪሎ ሜትር ርቀት ላይ የሚገኙት እነ ኢንጂነር ስመኘው በቀለ አየር ወደ ውስጥ የሚያቀርብላቸው የአየር ማስገቢያ ፓምፕ ተበጠሰ። ናም ስመኘውና ሰዎቹ አየር የሌለበትን 17 ኪሎ ሜትር መጓዝና ፈጥኖ ራሳቸውን በህይወት ማትረፍ ግዴታ ሆነባቸው። አለም የዋሻውን ቁፋሮ መጠናቀቅ በቀጥታ ቴሌቪዥን የሚከታተለውንና ከዋሻው ጫፍ የድል ብስራቱን የሚጠብቁትን ሰዎች ምኞት ለማሳካት በህይወታቸው ቆምረው ስራውን መጨረስ በነ ኢንጂነር ስመኘው መዳፍ የተቀመጠ ከባድ ምርጫ ሆነ። የሳሊኒ ኩባንያው ጣሊያናዊ መሐንዲስ እንውጣ እና ምልጥያ ሊጎተጉታል። ወጣቱ መሐንዲስ ስመኘው በቀለ ግን 25 ኪሎ ሜትር የቦረቦረ ቡድን 80 ሴንቲሜትር ስትቀረው የሚወጣበት ምክንያት የለም በማለት ሞት ይመጣል እንጋፈጣለን ሲል ወሰነ። እናም ዋሻው ተነደለ። በስፍራው ደስታና ፈንጠዝያ ሆነ። ስራው ሲያልቅ ግን ከዋሻው ለመውጣት የሚደረገው ጉዞ በኦክስጅን እጥረት እክል ገጠመው። ከውጭ አየር ወደ ዋሻው የሚያስገባው ፓምፕ ተንፍሷልና ግን የዋሻው ውስጥ ጉዞ ተጀመረ። ከነ ኢንጂነር ስመኘው ጋር በባቡር ጓዞ የነበሩ ሁሉ መተንፈሳቃታቸው የሰዎቹ ቆዳ ነጭ የሆነ መጣ። ኢንጂነር ስመኘው አይዟችሁ ደርሰናል ይላል። የደከሙት ላይ በጀረኪና ከተቀመጠው ሃይደፋል። በስተመጨረሻም በሃያዎቹ ህይወት የተገበረበት የጊቤ 2 የዋሻው ውስጥ ኦክስጅን አልባ ጉዞ በድል ተጠናቀቀ። ኒማንዲስ ህይወታቸውን አስይዘው በኢትዮጵያ የሃይድሮ ፓወር ማመንጨት ታሪክ ውስጥ ባላሻራ ናቸው። ድንገት መስቀል አደባባይ ላይ የተቀጨው የመሐንዲስ ሊቁ ኢንጂነር ስመኘው ያልተነገረ ታሪካቸውና የአሟሟት ምስጢራቸው የዚህ ዝግጅት ዋና አጀንዳ ነው። አብራችሁን እንድትቆዩ የምንጋብዘው የዩቲዩብ ቻናላችን ሰብስክራይብ እና ላይክ ማድረጋችሁን እንዳትረሱ፣ እኛን የምታገኙት በዚህ በዩቲዩብ ቻናላችን ብቻ መሆኑንና የኛን ኦሪጂናል ቪዲዮዎች በሚጭኑ የፌስቡክ ገጾች አለመሆኑን በማሳሰብ ነው። በፈረንጆቹ 2015 ኢንጂነር ስመኘው በቀለ ኮል ስትሪት ጆርናል ጋር በነበራቸው ቆይታ እንዲህ አሉ። እኔ ለራሴ አልኖርም። እኔ የምኖረው ለሀገሬና ለዚህ ፕሮጀክት ነው። ግብጽ በህዳሴው ግድብ ላይ የነበራትን ፍላጎት በተመለከተም እንዲህ ሲሉ መለሱ። የያዝኩትን እስክርቢቶ ተመልከት፣ ጥቁር ነው። አይ የያዝከው እስክርቢቶ ነጭ ነው ብሎ የሚሞግተኝ ካለ ግን ምንም ማድረግ አልችልም። የግብጾችን የአቋም ግትርነት የገለጹበት መንገድ ነበር። በኢትዮጵያ የኃይል ማመንጨት ታሪክ ውስጥ የማይዘነጋ ባላሻራ ናቸው። የጊቤ በረሃን ያንቀጠቀጠ፣ የኦሞ ሸለቆችን የተጋፈጠ፣ የጉባና ሰደል ተራሮችን ሐሩርና መልካ ምድሩን በደማሚትና በጀግንነት የቆራረጠ ሰርቶ የማሳየት ታሪክ ባለቤት ናቸው ቆፍጣናው መሐንዲስ ስመኘው በቀለ። የኔን ሰው ግለሰባዊ ዳራ በጥቂቱ በመግለጽ እንጀምር። ኢንጂነር ስመኘው በቀለ የተወለዱት በአማራ ክልል በጎንደር አካባቢ ነው። መስከረም 3 ቀን 1958 ዓ.ም ተመረጠ። ጎንደር ማክሰኝት ተብላ በመተወቅ ስፍራ ተወለዱ። የመጀመሪያና የመለስተኛ ሁለተኛ ደረጃ ትምህርታቸውን ቅዳሜ ገበያና ፍራንስ ትምህርት ቤቶች ተማሩ። የሁለተኛ ደረጃ ትምህርታቸውን በወልዲያ ሁለተኛ ደረጃ ትምህርት ቤት አጠናቀቁ። ለወላጆቻቸው ብቸኛ ልጅ ሆኑት ስመኘው በቀለም ከአዲስ አበባ ዩኒቨርሲቲ በ1989 ዓ.ም ተመረጠ። በመንደስና የመጀመሪያ ዲግሪያቸውን ካገኙ በኋላ ኮተቤ አካባቢ በሚገኘው የኢትዮጵያ ኤሌክትሪክ ኃይል ማሰልጠኛ ተቋም ለአንድ ዓመት መምህር ሆኖ አገልግሏል። ከዛ በኋላ ነው እንግዲህ የሃይድሮ ኤሌክትሪክ ገድላቸው አሃዱ ያለው። 1993 ጀምሮ የጊቤ ወንዝና ሸለቆን በበላይነት በመሩት ቡድን ጫካ እየመነጠሩ ድንጋይ እያንከባለሉ በኃይል ጦት ለምትማቅቀው አገር የግልገል ጊቤ ፕሮጀክትን አበረከቱ። ከዛም ከ1998 በኋላ እጅግ ፈታኝ የሆነውንና 25 ኪሎ ሜትር ድረስ ርዝመት ያለው ዋሻን መቦርቦር የሚጠይቀውን ግልገል ጊቤ 2 የኃይል ማመንጫን ስራ አስኪያጅ ሆኖ ሰርተዋል። ከመጋቢት 2003 ዓ.ም እስከ ሐምሌ 19/2010 ዓ.ም ድረስ ደግሞ የኢትዮጵያ ህዝብ ምልክት ይሆናል በተባለው የታላቁ ህዳሴ ግድብ
ዋና ስራ አስኪያጅ ሆኖ እየሰሩ ነበር። የግድቡ ትርጉም የኤሌክትሪክ ኃይል ከማመንጨት በላይ ነው። እኛ ግድብ ብቻ ሳይሆን ታሪክ ነው እየሰራን ያለነው ይሉ የነበሩት ኢንጂነር ስመኘው በኢትዮጵያ ተስፋ የቆረጡ ተስፋቸው ከሊስትሮ እስከ ዳርሶ አደር ከባላብት እስከ ወታደር ከዲያስፖራ እስከ ባለ ስልጣን ለግድቡ ያለውን ጥሪት እንዲያዋጣ ምክንያት ነበሩ። ማንዲሱ ታሪክ ሰሪው ግለሰብ ለታሙስ ሐምሌ 19/2010 ዓ.ም ረፋድ ላይ መስቀል አደባባይ ላይ ታሪክ ሆኖ እንጂ መንግስትም ባለብዙ ታሪኩ ባለብዙ ህልሙ ማንዲስ በራሳቸው ራሳቸውን አጠፉ በማለት ነገረን። በመሐል አዲስ አበባ የህዝብ መናሪያ በሆነ መስቀል አደባባይ ከጧቱ 2 ሰዓት ተኩል ላይ በቪኤት መኪናቸው ውስጥ ሞቶ የተገኙት ስመኘው በቀለ በግራጅሮአቸው ስር በኮልት ሽጉጥ ጥይት ራሳቸውን ገደሉም ተባለ። በተቀመጡበት የሹፌር መቀመጫ ቦምበር ላይ ያደረጉት ባርኔጣ እንኳን ሳይወልቅ ወደ ቀኝ ዘንበል ብለው ሽጉጡ ደግሞ በቀኝ በኩል ባለው ወንበር ላይ መገኘቱ አሟሟታቸውን ግራ የሚያጋባ አደረገው። የፌደራል ፖሊስ በሰጠው መግለጫው ኢንጂነሩ ራሳቸውን ስለማጥፋታቸው መረጃ አለኝ ቢልም ያልተስማሙ ግን ጥቂት አይደሉም። ይህንን ጉዳይ በሁለት ከፍለን እንመልከተው። የመጀመሪያው በርግጥም መንግስት እንዳለው ኢንጂነር ስመኘው ራሳቸውን አጠፉ ካል ለምን አጠፉ የሚለውን መላምት እናብራራ። ኢንጂነር ስመኘው የሞታቸው ዋዜማ ከቢቢሲ ጋር በነበራቸው ቆይታ ኮትሮ ርጋታቸው በተለየ ሁኔታና መከፋት በታከለበት ድምጸት በወቅቱ 65% ስለተጠናቀቀው የግድቡ የግንባታ ሂደት ማብራሪያ የሰጡ ዘንድ ሲጠየቁ መግለጫ እንደሚሰጡ ቃል ገቡ። የዚህ መከፋታቸውና ለወትሮ ስለ ግድቡ አውርተው የማይጠግቡ ሰው መቆጠብ ምክንያት ጠቅላይ ሚኒስትሩ ከቀናት በፊት ካደረጉት ንግግር ጋር ያያያዙት አልጠፉም። ጠቅላይ ሚኒስትሩ በዛ ሰሞን መምህራንን ሰብስበው እንዲያሉ የዳሴው ግድብ በ10 አመት እንኳን አይጠናቀቅም እጃችንን ካላስገባንበት ትርጉም አልባ ፕሮጀክት መሆኑ አይቀሬ ነው ሲሉ የኔ ኢንጂነር ያመታት ልፋት ዜሮ ድምር ፖለቲካ መጫወቻ ካርድ አደረጉት የሚሉ ሐሳቦች መነሳታቸው ለዚህ ነበር። ይህ ደግሞ ምናልባትም ህይወታቸውን ሁሉ በረሃ ላሳለፉ ለአንድ ቁርጠኛ መሐንዲስ አስደንጋጭም ተስፋ አስቆራጭም ነበርና ቤተሰባቸውን እንኳን በቅጡ ማስተዳደር የሚችሉበት ጥሪት ያላካበቱ ሀብቴና ንብረት የፕሮጀክቱ ነው ብለው በረሃ ለከተሙ ሰው የሁለቱ ዞኖች ማለትም የለውጥ ቡድኑና የሜቴክሶች ግብግብ እሳቸውን የገፈቱ ቀማሽ አድርጓቸው ራሳቸው ላይ እንዲጨክኑ ሳያደርጋቸው አይቀርም የሚሉ ሰዎች መምጣታቸውም ለዚህ ነው። ይህን የሚያጠናክረው ደግሞ የቲም ለማባላት ወደ አሜሪካ ባቀኑበት ሰሞን የማንዲሱ መሞት በተሰማበት ዕለት ጠቅላይ ሚኒስትሩ በቻርተር አውሮፕላን ውስጥ ያቶ ለማ መገርሳ ልደት ኬክ ቆርሰው ሻማ ለኩሰው ሻምፓኝ ከፍቶ ማክበር አላገዳቸውም። ጠቅላይ ሚኒስትሩም የስመኘውን ሞት አሜሪካ ሆኖ በሰሙበት ወቅት አንድ ስመኘው በቀለ የተባለ ኢንጂነር አዲስ አበባ ሞቶ ተገኝቷል በማለት ነገሩን ቀለል አድርገው ማለፋቸው የለውጥ ቡድኑ ስመኘውን እንዳልተቀበላቸው ማሰያ ተደርጎ ሲነሳ መስተዋሉም ለዚህ ነው። እናም ኢንጂነር ስመኘው እነተም ራሳቸውን አጥፍተው ሊሆን ይችላል የሚለው መላምት የሚቀበሉ ሰዎች መኖራቸው ይህንን ሁኔታ በመረዳት ነው። በሌላ ወገን የኢንጂነር ስመኘውን ግለሰባዊ ባህሪ የሚጠቅሱም አሉ። በአንድ ወቅት ከዚህ ጽሑፍ አዘጋጅ ጋር ቆይታ ያደረጉት ኢንጂነር ስመኘው ግድቡን ከህይወት ያስቀድማለሁ ብለው መናገራቸውና በሱዳን ካርቱም የሶስቱ ሀገራት መሪዎች ማለትም ሱዳን፣ ግብጽና ኢትዮጵያ የመርህ ስምምነቱን ፈርመው ሲጨባበጡ የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ እጅ ለምን ካልሲሲ እጅ ከታች ሆነ ብለው ሲበሳጩ መታየታቸው የሰውየው ጀብደኛ ማንነት በመጥቀስ በርግጥም ራሳቸው ላይ ወስኖ ይሆናል የሚል ግምት የሚያስቀምጣሉ። ከዚህ ውጭ ግን በግልጽ ጸብ ምክንያት ኢንጂነሩን ለመግደል የሚጋበዝ ሰው ሊኖር እንደማይችል የቅርብ ጓደኞቻቸው መስክሮች ናቸው። ለዚህ ደግሞ አንደኛውና ዋናው ምክንያት ኢንጂነር ስመኘው በቀለ በግል ባህሪው ከሰው ጋር የማይጋጩና በራሳቸው ላይ ጠላት የማያፈሩ ግለሰብ ናቸውና ይልቁንም ከግድያው አንድ ቀን ቀደም ብሎ ወደ ጉባ ለመሄድ እቅድ አድርገው እንደነበር ይህንንም በኢትዮጵያ ቴሌቪዥን ላይ ቀርበው በነበረበት ወቅት መናገራቸውን የሚያስታውሱ አሉ። ጧት ከቤታቸው ከመውጣታቸው በፊት ቡና ብቻ መጠጣት እንደሚፈልጉ ለልጆቻቸው ሞግዚት ልጆችን አደራ ማለታቸው ከልፈታቸው በኋላም በመኖሪያ ቤታቸው በተደረገ ምልከታ በሳሎን ውስጥ ከተሰቀለው የኢንጂነሩ ፎቶ ቀጥሎ በትልቁ የጥያቄ ምልክት ብቻ ያለበት ስዕል ግድግዳው ላይ መቀመጡ ራሳቸውን አጠፉ የሚሉ ሰዎች ሐሳብ እንዲበራከቱ ምክንያት ሆኗል። እነዚህ ሐሳቦች የፌደራል ፖሊስን መግለጫ ትክክለነት የሚያምኑት ሐሳብ ነው። በተቃራኒው ኢንጂነሩ ራሳቸውን ሊያጠፉ የሚችሉበት ምክንያት የለም በሚል የሚነሳውን ሐሳብን ተንተነው።
ኢንጂነር ስመኘው የሞቱበት ለት መግለጫ ሰጣለው ያሉበት ቀን ሆኖ ከቤት ይወጡት በቀጥታው ደጉ ባለሜድ ሳይሆን ምናልባትም ከሰው ጋር ቀጠሮ ኖሯቸው ሊሆን ይችላል የሚልም መነሻ አለ። እንዴ ያከውን ደግሞ ምሽቱን ከማን ጋር በስልክ አውርተዋል? ቀጠሮ ስነበራቸው ወይ ቀጠሮ ከነበራቸውስ ከማን ጋር? በማለዳ ይወጡት ቀጠሮ ኖሯቸው ካልሆነ ለምን በማለዳ ወጡ የሚል ጥያቄዎችን የሚያነሱ አካላት በመግለጫው ይዘት ላይ ጥርጣሬ ያለውና አካል የሚጠረጥሩ አሉ። በሁለተኛ ደረጃ እንደተባለው ራሳቸውን ለማጥፋት የሚያስችል ሁኔታ አለ ቢባል እንኳን ሰው ራሱን ለማጥፋት መኪና ስነስቶ ሄዶ አደባባይ ላይ ድርጊቱን ይፈጽማል ብሎ ለማመን አስቸጋሪ ያደርጋል። በዚህ ላይ ኢንጂነር ስመኘው ከትላንት ዛሬ ከዛሬ ነገ ይሻላል ብሎ የሚያምን ሰው ነው። ከአንድ ቀን በፊት በኢቲቪ ቀርቦ መግለጫ ሰጥቷል። ከመሞቱ በፊት በነጋታው የሚወደውን የመንደስና ድማከናውን ወደ ጉባ እንደሚሄድም ገልጿል። ጧት በሰላም ከቤቱ ወጣ ሰው ራሱን ይገድላል ለማለት በቂውኑ ምክንያቶችም አይኖሩም በማለት የሚከራከሩ ብዙ ናቸው። በዚህ ላይ የኢንጂነር ስመኘውን አወዳደቅ በመመልከት ወደቀኛ ዘንብለው ነው የወደቁት። ሽጉጥ ያለው በቀኝ እጃቸው ከሆነ እና ራሳቸው ላይ ከተኮሱ ጥይቱ በቀኝ በኩል ገብቶ በግራ ሲወጣ ትልቅ ቀዳዳ ሰርቶ ነው መውጣት ያለበት። በግራ በኩል ግን ምንም አይነት የጎላ ጉዳት አላየንም። ስለዚህ በቀኝ እጃቸው ራሳቸው ላይ ተኩሷል የሚለው መላምትን አንቀበልም ሲሉም ይሞግታሉ። ሌላኛው ጥርጣሬ ደግሞ መስቀል አደባባይ ላይ ፖሊስ የጸረ ሽብር ኃይልና ኢንሳ በጋራ የሚጠቀሙበት ካሜራ አለ። ይህ ካሜራ በአካባቢው ያለውን እንቅስቃሴ የሚያሳይ ሆኖ ሳለ ሆኖም በለቱ የተከናወኑ ወንጀል አልቀረጸም ተብሎ ሲጠየቅ የዚህ ዋና ምክንያት ተብሎ ተገለጸ ሲባል የሰማ ነው ካሜራዎቹ ምሽቱን ለድሳት ተብለው ስራ ማቋረጣቸው ነው። እነዚህ ካሜራዎች እንዲነሱ ተዛዚ ሰጠው ማን ነው? በቂ ምክንያት ተሳለ ወይ ወይንም ነገሩ ያጋጣሚና ግጥምጥሞች ነው የሚሉ ጥያቄዎችን ሚያስነሳል። እነዚህና ሌሎች ምክንያቶችን ያነሱ አካላት ሁለት አመታት የተሻገረው የግድያ ወንጀል እንቆቅልሽ ምላሽ ሳይሰጥ ቀጥሏል በማለት ያገረ ባለውለታው ሰው ተገደለ እንጂ ራሱን አልገደለም በማለት ይከራከራሉ። ኢንጂነሩ ከመሞታቸው አስቀድሞ በግድቡ አካይር ላይ እሳቸውና ጠቅላይ ሚኒስትሩ ከሌሎች ባልደረቦቻቸው ጋር ሰፊ ግምገማ አድርገዋል። ኢንጂነር ስመኘው በዚህ የግምገማ መድረክ ላይ ፕሮጀክቱን ካቶ መለስ ዜናዊ ጋር እየገናኙ በተደጋጋሚ ማንሳታቸው ጠቅላይ ሚኒስትር አብይን እንዳስቆጣ ኢትዮ ፎረም ከቦታው የነበሩ ሰዎች ሰምታለች። በዚህ ምክንያት ከጠቅላይ ሚኒስትሩ ጋር አልተግባቡም። በዚህ መልኩ ለጥቂት ቀናት ተገኝተው ግድቡን ለመገምገም ኢንጂነሩና ጠቅላይ ሚኒስትሩ ከሌሎች ጋር ቢገናኙም ጠቅላይ ሚኒስትር አብይ ግን ኢንጂነር ስመኘውን አግኝቼው አላውቅም ብለው ተናገሩ። ዳሩ ግን ከጠቅላይ ሚኒስትሩ ጋር የነበራቸው የከረረ ጭቅጭቅ ያስተዋሉ ሰዎች የእሳቸውን ንግግር ታዝበው ታልፈዋል። ኢንጂነሩ ከሞቱ በኋላ ጠቅላይ ሚኒስትሩ የስመኘውን በቤተሰብ በቢሮቸው አነጋግረውም ነበር። በዛ ቆይታቸው ቤተሰቦቹ የስመኘውን ጉዳይ መንግስት እንዲያሳውቃቸው ቢወተውቱም ብዙ ዝርዝራት ተጠብቁ በማለት ጠቅላይ ሚኒስትሩ እንደመለሱላቸው ቅርበት ካላቸው ምንጮች ኢትዮ ፎረም አረጋግጣለች። እንዲህ ያሉት የአገር ባለሙያ መስቀል አደባባይ ላይ እንደተራሰው ራሳቸውን ገድለው ተገኙ ያለን ፖሊስ ለምን ራሳቸውን እንደገደሉ ወደፊት ገልጻለው ብሎም ነበር። ግን ሳይሆን ቀረ። ሁለት አመት ማለፈው ቤተሰቦቹም ሆኖ ዳጆቹ ያባታቸውን የልጃቸውንና የወንድማቸውን ገዳይ ከሚዲያ ብቻ እንዲሰሙ ተደረጉ። ለግል የመገናኛ ብዙሃን ቃለ መጠይቅ እንዳይሰጡም ታዘዙ። እዚህ ጋር የሚነሳው ጥያቄ በርግጥ ኢንጂነሩ ራሳቸውን ገለዋል ከተባለ በወቅቱ በመኪና ውስጥ የተገኙ ንብረቶች ለምን ለቤተሰቦቻቸው አልተመለሱም? በወቅቱ በመስቀል አደባባይ የስመኘውን አስከሬን ይዛ የተገኘችው መኪና ለምን ወደ ፖሊስ ጣቢያ መወሰድ ሲገባት ወደ ቤተ መንግስት ተወሰደች? ስለምንስ መስቀል አደባባይ ላይ ተተክለው የነበሩት ካሜራዎች በስመኘው ሞት ዋዜማ እንዲነሱ ተደረገ? ለምንስ የኢንጂነር ስመኘው ሞት ልክ እንደ ሌሎች ሀገራዊ ቀውሶች ሲፈጸሙ እንደነበረው ሁሉ ጠቅላይ ሚኒስትሩ ከሀገር ሲወጡ ተከወነ? ስለምንስ ጠቅላይ ሚኒስትር አብይ እንህን የሚያህሉ ባለውለታ በወጡበት ሲቀሩ ነገሩንና ሰውየውን አቃለው ጠሩት? ከዛም በኋላ በነበረ ጊዜስ ሌላው ቀርቶ የመቃብሩን ቦታ ያለምንም መከለያ ሁለት ዓመት ለሚደርስ ጊዜ ማቆየት ተገቢ ነው ወይ በማለት የሚጠይቁ በርካቶች ናቸው። በወቅቱ ፖሊስ በኢንጂነሩ ስልክ ምልልስና በእጃቸው የተገኙ ደብዳቤዎችን ለህዝብ ይፋ አደርጋለሁ ያለበት ቃሉንስ ለምን አጠፈ? ያለ ወላጅ የቀሩ ልጆችና ያለ ልጅ የቀሩ አባቶስ እየተወደቃችሁ ብሎ መጠየቅን መንግስት ስለምን እንደነውራየው? ለምንስ የሱ ሞት ዓመት በመንግስት መገናኛ ብዙሃን እንዳይዘከር ተደረገ? ከስመኘው ሞት ጀርባ እልፍ ጥያቄዎች አሉ።
ኢንጂነር ስመኘው ፖሊስ አረጋግጥኩት ባለው ምሁን ብዙዎች በሚጠረጥሩት መንገድ ህይወታቸውን ካጡ አመታት ተቆጥሯል። ትዝብትን የጫረው ጉዳይ ተከሰተውም ከዚህ በኋላ ነው። መንግሥት ያገር ባለውለታዎችን የሚዝክርበት መመዘኛው ምንድነው? እኔ ለአባታቸው አንድ የሆኑት ሰው የሰሩትና የተሰራባቸው ነገርስ ምን ያክል ተቀባይነት አለው የሚለውም ነው። ባሳለፍናቸው 30 የለውጥ ወራት ከወታደርስ ከወዛደር ከባለ ስልጣንስ ከምንዱባን ከማንዲስስ ከጎዳና ተዳዳሪ ስካውንም ገዳያቸው በወልባል ታወቀበት ሁኔታ ተገድለዋል። ኢንጂነር ስመኘው ከነዚህ አንዱ ናቸው። መንግስት እኒህ ሀገር ባለውለታቸውን ደህንነት ማረጋጋትና መጠበቅ ግዴታው ነው። ያ ሳይሆን ቀርቶ በሞት ሲለዩንም መዘከርና የሚያስታውሳቸውን ተግባር መፈጸም የሚበረታታ ተግባር ነው። ይህ በአርቲስት ሀጫሉ ሁንዴሳ ሊያድርጎት አይተናልና የሚደገፍ ነው። አቶ ሽመልስም ለቤተሰቦቻቸው 10 ሚሊዮን ብር መስጠታቸው በድምሩም ድንገት ባጣነው ድምጻይ ስም ከ80 ሚሊዮን ብር በላይ መሰብሰቡን ስንሰማ ከሐውልት እስከ መንገድ ከካምፓስ እስከ ፓርክ መሰየሙን ስናደምጥ የአገር የሰሩ ሁሉ መመስገን አለባቸውና ይበል የሚያሰኝ ነው። ኢንጂነሩና ቤተሰቦቻቸው ግን ለዚህ አልታደሉም። ሰሞኑን ተደረገ ሲባል የሰማነው የ100,000 ብር ድጋፍ ውጪ እኛ ለሀገር ልጃቸውን ያበረከቱ አዛውንት በዘመመ ጎጆ እንዲኖሩ ተፈርዶባቸዋል። የሀገራችን ፖለቲካ ከዜሮ ድምር ያለመውጣቱ ምሳሌ መንግስት ግድቡ ተዘርፏል በማለቱ አባቱን እንኳን መርዳት ያልቻሉ መሐንዲስ አመዳፋሽ ሆኗል። እሱ 2 አስርተ ዓመታትን በበረሃ ለሀገሩ ቢታትርም መንገድ የሚሰይምለት አላገኘም። እሱ ጺሙን እንኳን የሚላጭበት ጊዜ በ50 ዲግሪ ሴንቲግሬድ ሙቀት ቢያሳልፍም ሐውልት አልቆመለትም። እሱ የአፍሪካን ግዙፉን ግድብ 65% ቢሰራም የለውጥ ኃይሉ በ2 ዓመታት ውስጥ 9% ገንብቶ ሰርቶ ውሃ መያዝ ችሏልና ማስታወሻ አያደርግለትም። የአንድ እንቁ መሐንዲስን ድካም ፕሮጀክት ተጓተተ፣ ተሸጠ በሚል ፖለቲካዊ ውዝግብ ችላ የምትል አገር ኢትዮጵያ በወግዜ ለኩሉ